ቸሩ ከሐዋሳ ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እጋብዛችኋለሁ። ባል ሲያከብሩ የነሱ ባልዬ ነው። ይኸው በቃ ያላቸው መቃዬ ነው። ምግብ የሚያበስሉበት ቦታ ላሳያችሁ። ይኸው እንደምትመለከቱት እዚች ጋር ያገኙትን ምግብ ያበስላሉ። ቸሩ ከሐዋሳ ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እጋብዛችኋለሁ። ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልኩኝ ዛሬ በጣም የገረመኝ ነገር ነው። ብዙ ጊዜ በዚች ጋር እመላለሳለሁ። ስመላለስ ጊዜ እነዚህ ቤተሰቦችን ብዙ ጊዜ አያቸዋለሁ። እንደዚህ እንደምታያቸው ጎዳና ወጥተው ከራሳቸው አንደርስባቸዋል። እኔ ግን እስቲ እነዚህ ሰዎች ሁሌ እንደዚህ የሚኖሩበት ምክንያት የራሳቸው ምክንያት ቢኖራቸው፣ ዝናብም እየዘነበ ቀንም ጠራራም ፀሐይ ላይ ይኸው እንደምታዩ እዚቹ መኝታ ላይ ነው። በደንብ አድርጌ ቪዲዮ ላይ አስገብቼ ያሳያቸው። የሚተኙትም እዚች ጋ ነው፣ የሚበሉትም እዚች ጋ ምድጃ ነው፣ እዛች ጋ እያበሰሉ ነው። እነዚህ ሰዎች እኛ ዛሬ በመስቀል ምድር ቤታችን ሞልቶ ነገሮች ተትረሩ፣ በበሬ ላይ በሬ ከበግ በጋር አማርጠን እየበላ እንኖራለን። ውድ ኢትዮጵያ፣ ነገር ግን እኛ ባህል ስናከብ እንደዚህ ከተቸገሩ ከተራቡ ከተጠሙ ቤተሰቦቻችን ካላከቡ እግዚአብሔር ይህን ደስታ ይቀበልልን? ውድ ኢትዮጵያ፣ በዓለም ላይ በጣም ትልቅ ከተሞች አላችሁ። ከሀገር ውጭ አሜሪካ ያላችሁ፣ አውሮፓ፣ ካናዳ ያለ ብር ማለት ለእናንተ ምንም ነገር ነቲንግ ተራ የሆነ ነገር የሆኑ ሰዎች አሉ። ነገር ግን በበሽታ ተይዘው ኑሮ እንኳን ለኑሮ ሲሉ መኖር አቅቷቸው እንደዚህ አይነት ደግሞ ጎዳና ይወጣል። ጎዳና ስወጣ ደግሞ አይነት ያለዋል። ግን እነዚህ ቤተሰቦች እንደምታዩት እነዚህ የሶስት ህጻናት እንደዚህ ጎዳና ወጡ። እነሱ ምን እንደሚሉ ከነሱ አንደበት የሚሏችሁ ነገር ትሰማለህ። እሱ ወንድሜን አማክሪ አማዎች ነበር። በምን ምክንያት ወጣችሁ ስለው እኔ ያመኛል በህመም ምክንያት ነው። ነገር ግን ይሁን አቅም የቻለበት ሰዓት ወይም እንቅስቃሴ የቻልኩበት ሰዓት ግን የቀን ጉልበት ወጥቼ ይሰራል። ካልሆነ ግን ስለ እግዚአብሔር ያለ ስለ ፈጣሪ ያለ እዚህ ጋር ሲሄድ አስር ማምስት ሰጠ በሱ ዳቦ ያገኘ ሽሮ እየሰራ ይኖራል። ከዛ ውጭ ነገር እኛ መኖር ይችላል። ውድ ኢትዮጵያውያን ብትችሉ ብታኑ ቤት ብትሰጡ የቻላችሁ ደግሞ ምንም አይነት ነገር ብትፈጥሩ እኛ መኖር እንችላለን ይላል። ይህን ቪዲዮ የምትመለከቱ እስቲ እኔ ቸሩ እች እናት ምን ትላለች? እስቲ ከራሱ አንደበት እንስማ። ምን ያክል ጊዜ ጎዳና ወጣ? እዚች ጋር ልጅ ወልዳ ማሳደግ? እስቲ ሁሉም ነገር ከራሱ አንደበት እንስማ። እስቲ ምን ያክል ጊዜ ሆናችሁ እዚህ ጎዳና ከወጣችሁ? 8 ዓመት ውስጥ እዚህ ጎዳና እየኖራችሁ ማለት ነው። በምን ምክንያት ነው የወጣችሁ እዚህ ጎዳና? ተቸግረ ነው እያለኛለሁ። ማንም ቢደላው ኖሮ ባይመቸው ኑሮ ወደ ጎዳና አይወጣም ነበረ። እና በቃ የምትኖሩት እዚች ጋ ነው። ዝናብ በሚወሳት ምን ታደርጋላችሁ? ኦኬ፣ እዚች ጋ በረንዳዎች ወዳሉበት ሄዳ ትጠልላችሁ። ካልሆነ አዳራችሁ የት ምታል? አዳራችሁ እዚች ጋ ነው የምትኖሩት። የምትበሉት የምትጠጡትም እዚች ጋ ነው። እሺ፣ መተዳደሪያችሁ ምንድን ነው? በምንድን ነው የምትኖሩት? ከዛ ውጪ ውርጭ የሚሆን ክረምት የሚሆን በጋ የሚሆን መኖሪያችሁ እዚች ጋ ነው። ከዚህ በተጨማሪ ከአንቺ ባለቤትሽ ስራው ስራ አለ? እንደዚህ ስራ ብጠይቅ ቤት ስራ ማሳልፎ የሚሰጠውም አይኖርም። ያው ዋስ ምናምን የሚባል ነገሮችም አሉ። እሺ፣ አሁን እዚች ጋር በጣም ብዙ የሚመለከት ሰዎች አሉ። እስቲ ምን ትያቸዋለሽ? እስቲ አንቺ ምንድን ነው አፍላጎትሽ? ምን ቢደረግሽ ነው እዚህ ጋር ሶስት ይዘሻል? እሱ ጋር ጎዳና ላይ ነው አለች ወልደች ው እያጠባት ያለች። እስቲ አሁን ለሚመለከት ለኢትዮጵያ መስቀል ለሚያከብሩ ምን ትለዋለ? እና ቤት ተከራይተሽ ቢያኖር ታንቺ የቻልሽን ያገኘሽውን ሰርተሽ መኖር ትችያለሽ። እሺ ወንድሜ፣ እሷ ይኸው ያበላለች። አንተ ስስት ጋር የምትለው ነገር አንተ እንዳልከኝ ምን ያመኛል፣ ብዙ ጊዜ ማክምም የለኝም ያመኛል፣ የሆነ ሰ ነው
ከቻልኩ ወጣለሁ ስራ ካገኘው ይቀን ጉልበት እንሰራለሁ ብለኛ ያው በሰራውት ቢጂ ወደዚህ መጣለሁ ብለኛ አንተስ ምን ትላለህ አሁን እዚህ ጋር ከዛ ውጪ ነገር እነዚህ ልጆች ዳም አይማሩ ማናቸው እና አስከባለው ብለ ነበር ያኛው ልጅ ነው የደረሰው ሱጪ ደረሰ የደረሰ ነገር የለም እሺ እዚህ ጋር 8 አመት ስትኖሩ በሐዋሳ ምድር በዚህ በሰፈር ከተማ 8 አመት ስትኖሩ አንድም ቀን ቤት ልከራይላችሁ ነገር ላድርግላችሁ ያላችሁ ሰው የለም እና 8 አመት እዚህ ጋር ነው የምትኖሩ እሺ አሁን እናንተ የምትፈልጉት ምንድነው ምንድነው የምትፈልጉት እዚህ ጋር ለሚያየው ሰው ምን እንዲያደርግላችሁ ምንድነው የምትፈልጉት ዋና ነገር አሁን በበላይነት ተፈልጉ ምትኖሩበት ምትችሉት ቤት ነገር ቢመቻችላችሁ ሌላ ነገር ያቅማችሁ እየሰራችሁ መኖር ትችላላችሁ እና ጓደኞች እዚህ ጋር የምትመለከቱ ሁሉ ማንም ሰው ብሎ ማለት ትንሽም ነገር እንኳን ያቅሙ ቢረዳ ቤት ክራይ ካልሆነም ቤት ምኖርበት ነገር ቢረዳ ሰው ካገኘ የሆነ ኳልኩ ካገኘ ነገር ይችላል የቻለውን ትንሽ አቅማችንን መስራት እየሰራ እንኖራል ይላል ውድ ኢትዮጵያዊ እናንተ በተንደላደረ ቆይታ እዚህ ዛሬ ያስ እናንተ ቤት ውስኪ አለ እናንተ ቤት ቢራ አለ እናንተ ቤት በሬ አለ እነዚህ ቤት ግን ይኸው እንደምታያቸው እንደዚህ ዛሬ ብቻ አለ 8 ዓመት ነው ሌላ ነገር የለ እሱ ጋር አሞናቸው ይገኛሉ ራሙናቸው ነሳል እነዚህ ትልቅ ናቸው እነዚህ ገና ደም ህፃን ያደረጉ ህፃናት እዚህ ጋር ጎዳና አድገው አገር እያላቸው እዚህ ጋር ጎዳና ላይ ተወልደው እዚህ ጋር ጎዳና ላይ አድገው ሲሉ እጅ ጋር ያሳዝኑ እኛ ሰው ብንሆንም ነገ ምን እንደሚገጥመን አናውቅም ነገ የኛ አስተራ ምን እንደሚሆን አናውቅም ነገ እኛ የምንታመም ይሆናል ነገም በሽተኛ ጋር ይመጣ ይሆን ይሆናል ዛሬ ያገኘ ደግሞ ነገ ያጣም ማለት አለ ያጣም ደግሞ አያገኝም ማለት ነው እባካችሁ ይህ ቪዲዮ እንደምትመለከቱ ይህ ሼር በማድረግ እነዚህ ወንድሞቻችን ይረዳሉ ሰው ብናገኝና እነዚህ ቤተሰቦቻችን ከጎዳና የሚያንሳ ሰው ብናገኝ በጣም ደስ ይለኛል እነሱ ባሉ መልክ ነው እኛም በተቻለን አቅም የቻልነው እንረዳለን ለበለጠ ደግሞ እዚህ ጋር ክፍል ሰርተው የሚበሉ ላሳያችሁ ይኸው በቃ እንደምትመለከቱት ይኸው የሚያድሩትም እዚህ ጋር ነው እኔ መንገድ ስሄድ ጊዜ ነው በጣም ብዙ ጊዜ እዚህ ጋር በሞተር ስመላለስ ጊዜ ነው ሳያቸው እዚች ጋር ይኖራሉ ይኸው የሚኖሩበት ይኸው ባል ሲያከብሩ የነሱ ባል ይሄ ነው ይኸው በቃ ያላቸው ምቃ ይሄ ነው ምግብ የሚያበስሉበት ቦታ ላሳያችሁ ይኸው እንደምትመለከቱት እዚች ጋር ያገኙትን ምግብ ያበስላሉ እዩት እዚች ጋር ያገኙት እንጨት ለቃቅሞ ምግብ ካገኙ የሆነ ነገር አብስለው ይኖራሉ ይኸው ለብሰውት የሚተኙት ሲኖር ይሄ ነው ይኸው እንደዚህ ተኮራምተው 8 አመት መኖር ማለት እጅግ አይከብድም እጅግ አያስለቅስም ወዲ ኢትዮጵያውያን ይኸውና ሚኖሩት ኖሮ ይኸው እነዚህ የዘለለ ነገር ምንም ነገር የላቸው እና የባንክ አካውንት ምናምን ነገር አላችሁ ምንም አይነት የባንክ አካውንት ምናምን የላችሁም በቃ በተቻለን አቅም ወይ የባንክ አካውንት እንከፍታለን ካልሆነ እስቲ ወይም የኔ ስልክ ቁጥርም የላችሁ ምንም ስልክ ቁጥር ምናምን የላችሁ ይኸው እነሱ እንደሚያርጉ ስልክ ቁጥርም የላችሁም የባንክ አካውንትም የላችሁም እኔ ወይ በእነሱ ስም እነሱን እዚህ የባንክ አካውንት ከፍትላቸዋለሁ በዛ የባንክ አካውንት መርዳት እንደምችሉስ ለባንክም አካውንት ምንም አይነት መረጃ ዕውቀትም የላቸውም እንደምታዩት እነሱ እዚህ ጋር ኮላና ከመሮጭም የሚላቸው እኔም ችግር የለም ወይም በእኔም የባንክ አካውንት ከፍተን ወይም በስልክ ቁጥር አግኝታችሁ ከኔ ጋር ማውራት የምትፈልጉት ካላችሁ በዛ ልክ እናደርጋለን በጣም ያሳዝናል ይሄው እንደምታዩ አሁን ዝናብ መጣ
በቃ እነሱ ያላቸውን እነዚህን ሰብስበው ወደ መጠለያ ይሄዱ ያሉት መጠለያ ፍለጋ ማለት ነው። ዝናብ መጣ ዝናብ ወዳለበት ወደ መጠለያ ነው የሚሄዱት። እንዶ እኔ ነገር አዲስ አበባ የሆነ ቢሆን ኑሮ እንኳን ብዙ በጓ ያደረጉት የሚሰሩ ድርጅቶች አሉ ወደ እነሱ ማቅረብም እንኳን ይቻል ነበር። ቢያንስ ኮንቲነር የሚታዩ ነገሮች ማመቻቸት ይቻል ነበር ከነሱ ጋር ሆኖ። አሁንም ቢያንስ እኔም ባቅሜ ያን ነገር አመቻቸለው ሌላ ነገር እንኳን ቢያቀተኝ ማለት ነው። ግን በጣም ያሳዝናል በሚገርም ሁኔታ። ግን ለነዚህ ሰዎች አንድ ኮንቲነር ቢሰራስ 5-3 ከህፃንች ጋር እንዴት አድርጎ ያስቀምጣቸዋል? እዩ አሁን ዝናብ መጣ ዝናብ እየዘነበ ነው ያላቸውን ሰብስበው ይኸው እንደምታዩት ይሄን ጠቅልሎ እነሱ ወደሚጠለሉበት ቦታ ይሄዳሉ። ማታ ግን መተው እዚህ ጋር ይተኛሉ። ታዳ ይሄን መሰለ ደንቦሽ ቡሽ ይደጅ እነዚህ ሰዎች አያሳዝኑ? እነዚህ ህፃናት አያሳዝኑ? ሰላም ወዋቸው አሁን ዝናብ እየዘነበ ነው። የእውነት እኔ በዳር ሆኜ እያየሁ ነው። ያው ከዛ የሚመጡት እነሱ ናቸው። ያው ከቦታቸው ተነስተው ቃቸውን ተሸክመው ያው በረንዳ እየመጡ ነው ማለት ነው። እነታቸው እንደሆነ ማለት ነው። አሁን ዝናብ እየዘነበ ነው። የውናቸው እነሱ እንደውም አላገኙኝም ነበር። ቻው ተባብለናል። የእውነት አላዩኝም። ያቸው እዚህ ጋር ዘን ብሎ አካባቢያቸው ያለ የሆቴል በምግብ የሆነ ክፍት በረንዳ አለ። እዛ ነው የሚጠለሉ። ንደር ቢሉ መቼ ማን እንደሚሰጣቸው አላውቅም። ያው የሚኖሩበት ቦታ እዛች ጋር ነው። አሳይታችኋለሁ። አዶኑ በስማ ህይወት በጣም ያስጠላል። ይኸው እንደምታዩት ማለት ነው። ይኸው ውድ ኢትዮጵያውያን ቪዲዮውን እንዳያችሁ በጣም አድርገኝ። በቪዲዮ ማንም ሰው አይቶን ያዝናል፣ ግን ማዘር ነው አያችሁ። እነዚህ ሰዎች ምናልባት ዛሬ ጎዳና የወጡበት ምክንያት እግዚአብሔር እኛም ምን ያክል እንደመረዳ ፈጣሪ የእኛን ምን አይነት የመርዳት አቅማችን ለማለት አይቴዎች እነዚህ እግዚአብሔር ጉሮሯቸውን አዘጋው። ፈጣሪ የከፈተው ጉሮ ማን ነው ማለት ነገር ግን እኛ በምድር ሳላችሁ ሰጣችሁ ወይ ፈጣሪ ስጡ ብያችኋለሁ ሰጣችሁ ወይ ብሎ ሊለን ይሆን ይችላል። እርግጠኛ እነዚህ ሰዎችን አይታችሁ በጣም እንዳዘናል። ነገር ግን ማየት ብቻ ዋጋ የለ። ዛሬ ባል ሙስሊም ክርስቲያን አይ ኢትዮጵያ ባህላችን ስትረዳዳ ሙስሊም ክርስቲያን ባል ሁላችሁም ያለን እኔ የሚያቀኝ ይቻለኛ አይደለ። እናንተም ሁላችሁ ለመርዳት ደግሞ ሊኖረን አይገባም። ለመርዳት ደግሞ ሼር ማድረግ በራሱ ትልቅ መርዳት። ሌላ አንድ ሰው ይመረዳል። ዛሬ በባል ምድር እነዚህ ሰዎችን ከጎዳና አንስቶ ጥሩ ቦታ ጥሩ ደረጃ ብናደርስ ፈጣሪ ይገኛል ዋጋ የሆነ ለነሱ። በጣም የሚገርማችሁ እውነት አንዱ መርዳት ነው። እነዚህ ሰዎችን ይሞታሉ፣ እኛ እንሞታለን፣ ሁላችንም እንሞታለን። ሁላችንም ሞተን ደግሞ ስጋችን አፈር ይሆናል። የኔ ዛሬ ነጭ የለበሰ ያማረ ሞቶ አፈር ይሆናል። የእነሱንም እንደዚህ የቆሸሸ ምንገላ ያ አፈር ይሆናል፣ እኩል አፈር ይሆናል። ነገር ግን ነፍሳችን ግን ፈጣሪ ጋር ይገኛል። ነፍሳችን ጋር ፈጣሪ የእነሱ ይጸድቅ ይሆናል። የእኛ ግን የቆሸሸ ያደፈ የተራበ ያላበላ የተጠማ ያላጠጣ የተራቆተ ያላለበሰ ተብሎ የእኛ ነፍስ ግን ይጎነን ይሆናል፣ የእነሱ ግን ይጸድቅ ይሆናል። ስለሆነ እያንዳንዳችን ያለን በጣት ይቆጠራል። ብዙዎቻችን እግዚአብሔር አብዝቶ ባለጸጋ አድርጓል። ብዙ ጸጋ ሰጥቷል። ብዙ የተትረፈረፈ ነገር ሰጥቷል። ግን ያ የተትረፈረፈ ነገር እንድንሰጠው እንጂ የሰጠን ለራሳችን እንድናስቀር ብቻ አይደለም እግዚአብሔር የሰጠን። ውድ ኢትዮጵያዊ ወንድሞች፣ በየትኛውም ሀገር ያላችሁ በኢትዮጵያ ማለት እኛ ብዙ ብንረዳይ ብንራዳ በጣም ብዙ ኢትዮጵያዊ በጣም ብዙ በጎዳና የወደቁ ሰዎች ማንሳት እንችላለን። ቸሩ ነበር ወዳችሁ ፈቅዳችሁ ስላዳበጣችሁ ሰብስክራይብ ስላደረጋችሁ ሼርም ስላደረጋችሁ እንዲሁ እጅግ በጣም አድርጌ ከልብ አመሰግናለሁ። ይህ በታች ያለ የስልክ ቁጥር የኔ ስልክ ቁጥር ነው። መርዳት የምትፈልጉ የፈለገ ነገር ማድረግ በዚህ ስልክ ቁጥር አግኙ። እነዚህ ሰዎችን ከጎዳና እናሳቸው። ወንድማችን ሊታመምም እናሳክመው። ትንሽ ነገር ብንሰጣቸው ምናልባት እነዚህ ነገ ትልቅ ሆነው እናያቸዋል። መልካሙን ብተመኘውላችሁ ቸሩ ነበር ወይ ባይ ቸሩ ከሐዋሳ ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እጋብዛችኋለሁ።